ኢትዮጵያ ዓለም አቀፋዊና ቀጠናዊ ዕውቀትን ያዳበረ አዲስ ትውልድ ያስፈልጋታል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህንን ያሉት የአዲስ አበባ ዩኒቨርሲቲ ከመጀመሪያ እስከ 3ኛ ዲግሪ ተማሪዎችን ሲያስመርቅ ነው። ሰናይት ንጉሴ ተጨማሪ አላት። አንጋፋው የአዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 6163 ተማሪዎች አስመርቋል። ዩኒቨርሲቲው ተማሪዎቹን በመጀመሪያ ዲግሪ፣ በሁለተኛና በሶስተኛ ዲግሪ ነው ያስመረቀው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የተጠናቀቀው ዓመት ዩኒቨርሲቲው በርካታ አበረታች ተግባራትን ያከናወነበት ነው ብለዋል። ከተሰሩት መልካም ስራዎች መካከል የኮቪድ-19ን ተቋቁሞ ተማሪዎችን ለማስመረቅ መብቃትና ባለፈው ዓመት ባለም አቀፍ ደረጃ በዩኒቨርሲቲዎች በተደረገው ውድድር ዩኒቨርሲቲው በአፍሪካ ሁለተኛ፣ በምስራቅ አፍሪካ አንደኛ ሆኖ ማጠናቀቁ ስኬት ነበር ብለዋል። በመርሃ ግብሩ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ ከገባችበት ችግር ለመውጣት የተማሪ ሰው ኃይል ያስፈልጋታል ብለዋል። ችግሩን ለመቅረፍ በጋራ መቆም እንደሚያስፈልግም ፕሬዝዳንቷ ባደረጉት ንግግር አንስተዋል። ወቅቱ በበርካታ ውስብስብና እጅግ አስቸጋሪ ሁኔታዎች ውስጥ ያለን ዩኒቨርሲቲው የመማር ማስተማሩን ስራ በሰላማዊ ሁኔታ በማካሄድ ተማሪዎችን ለማስመረቅ መቻሉ ያስመሰግነዋል። ዜጎች ሁሉ በእያሉበት ለሰላም በቁርጠኝነት ከቆሙ ፈተናዎቻችንን አልፈን ታላቅ ሀገር እንደምንገነባ የሚያመለክትና የሚያበረታታ ክንዋኔ ነው። ኢትዮጵያ የጀመረችውን ለውጥ ለማሳካት የምሁራንን ተሳትፎ ማሳደግ እንደሚገባት የገለጹት ፕሬዝዳንት ሳህለወርቅ ዘውዴ ከፍተኛ የትምህርት ተቋማት ምሁራንን በሀገራዊ ጉዳይ ላይ በማሳተፍ ብዙ ይጠበቅባቸዋል ብለዋል። ተመራቂ ተማሪዎቹ ከሀገራቸው ችግር በመማር በቀጣይ የህይወት ዘመናቸው ጠያቂና ተመራማሪ ትውልድ እንዲሆኑም ፕሬዝዳንቷ ጥሪ አቅርበዋል። ውድ ተመራቂዎች፣ ከዚህ በኋላ አዲስ የህይወት ምዕራፍ ልትጀምሩ ነው። በምትሰማሩበት ስራ መስክ የሰላምና የአንድነት አላማ በመያዝ በጀመርነው የለውጥና የዲሞክራሲ እንቅስቃሴ ውስጥ ቀጥተኛ ተሳታፊ በመሆን የሚጠበቅባችሁን ድርሻ የማበርከት ትልቅ የዜግነት አደራ እንዳለባችሁ በዚህ አጋጣሚ ለማስገንዘብ እፈልጋለሁ። በዩኒቨርሲቲ ያሳለፋችሁት ዓመታት ከየአካባቢው የመጡ ተማሪዎች በመኖራቸው አብሮ መኖርን፣ ሌላውን በቅጡ ማወቅን፣ መግባባትን፣ መመካከርን፣ መከራከርን፣ መሞገትን አስተምሯችኋል ብዬ አምናለሁ። በእናንተ እድሜ ብዙ ሀሳቦችና እቅዶች፣ ህልሞች የሚገለጹበት ነው። እነዚህን መተግበር የእናንተ ኃላፊነት ይሆናል። ተመራቂ ተማሪዎቹ ከኢትዮጵያ አልፎ ቀጠናዊና ዓለም አቀፋዊ ጉዳዮችን ለማወቅ ጉጉት ሊኖራቸው እንደሚገባም ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። የሀገራቸው ጉዳይ ከምንም በላይ ትኩረት የሚሰጠው መሆኑን ለተመራቂ ተማሪዎቹ ፕሬዝዳንቷ አመላክተዋል። ከሀገራችን ባሻገር በተለይ ቀጠናችንን፣ አህጉራችንን ያገናዘበ የሰፋ የዳበረ አመለካከት እንድትይዙ አደራ እላለሁ። በዓለም አቀፍ ደረጃ ያለብንን መብትና ግዴታዎች በቁጡ ያወቀ ዜጋ ያስፈልገናል። ከፍ ብሎ የሚያይ አዲስ ትውልድ ያስፈልገናል። እናንተ ይህ ትውልድ ናችሁ። በሀገር ጉዳይ ቆሞ ተመልካች ልንሆን አንችልም። ተስፋ፣ ሀሳብ ስጡ፣ አሻሽሉን። ይህች አንድ ሀገራችን መሬት ላይ የልጆቿ ደም ከቶ እንዳይፈስ አድርጉ። በእርስ በርስ ጦርነት ከዚህ የባሰ ጉዳት የለምና፣ ሁሉም ምዳ የኛው ብቻ ይሆናልና። ትምህርት መቆሚያ የለውምና ራሳችሁን አሻሽሉ። በሀገሪቱ የተማሩ ሴቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት ፕሬዝዳንቷ በቀጣይም የሴት ምሁራን ቁጥር ከዚህ በላይ ሊያድግ ይገባል ብለዋል። ተመራቂ ተማሪዎቹም የኮቪድ-19ን ፈተና ተቋቁመው ለዚህ በመብቃታቸው መደሰታቸውን ገልጸዋል። ጥሩ ጊዜ ነበረ። መሀል ላይ ኮቪድ፣ ሀገራዊ ጉዳይ፣ ስራ፣ ከእነዚህ ሁሉ በኋላ ጥሩ ነበር። በዚች 3 ዓመት ውስጥ አሪፍ የሆነ ጊዜን ያሳለፍ ነው። በአዲስ አበባ ዩኒቨርሲቲ ብዙ አዳዲስ ነገሮችን ተምረንበታል። ብዙ ፈተናዎችን አልፈንበታል። አሪፍ ነገር
አጋጥሞናል ቢያስባል። ኮቪድ የነበረበትን ታይም እኛ ትምህርት ላይ ነበርን። ብዙ አዳዲስ ነገሮችን በዚህ መሃል እንድንዳውቅ አስችሎናል። በተለይ በኦንላይን መማር ከዚህ ቀደም የነበሩት ብዙም ያን ያህል አልነበረም። እኛ አማራጭ ስላልነበረን እሱን የበለጠ ኤክሰርሳይዝ እንድናረገው አድርጎናል። ቆንጆ የትምህርት ጊዜ ነው ያሳለፍነው። አሪፍ ነው። አዲስ አበባ ዩኒቨርሲቲ ያስመረቃቸው 6163 ተማሪዎች በመደበኛና በማታው መርሃ ግብር ትምህርታቸውን የተከታተሉ ናቸው። ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ሽፈራው እዚህ ስቱዲዮ ይገኛል። እንደምንውልሃል ተመስገን? እስቲ የምርቃት ሂደቱ ምን ይመስል ነበር? ተመራቂ ተማሪዎችን እስካነጋገርካቸው የነበራቸው ስሜት የሰጡህ ምላሽ ምንድነው የሚለውን ሰፋ አድርገህ ብታብራራለን። አመሰግናለሁ። የአዲስ አበባ ዩኒቨርሲቲ ዘንድሮ ሲያስመረቅ ለ72ኛ ጊዜ ነው። በሀገራችን አንጋፋ ዩኒቨርሲቲ፣ ብዙ ልምድ ያለው ዩኒቨርሲቲ፣ ብዙ መምህራን ተመራማሪዎችን የያዘ ዩኒቨርሲቲ እንደሆነ ይታወቃል። ለ72ኛ ጊዜ ዘንድሮ 6163 ተማሪዎቹን ዛሬ ለየት ባለ መልኩ በወዳጅነት አደባባይ አስመርቋል ማለት ነው። እንግዲህ ከተመረቁት ተማሪዎች መካከል 3604 የሚሆኑቱ በመጀመሪያ ዲግሪ የተመረቁ ተማሪዎች ናቸው። መደበኛ ትምህርት ጊዜያቸውን ጨርሰው የተመረቁ ማለት ነው። 2559 የሚሆኑት ደግሞ በሁለተኛ ዲግሪ ወይም በማስተርስ ዲግሪ ለምርቃት የደረሱ ተማሪዎች ናቸው ማለት ነው። ከዚህ ውጪ 227 የሚሆኑ በሶስተኛ ዲግሪ ወይም በዶክትሬት ዲግሪ በዛሬው ዕለት ተመርቋል ማለት ነው። እንግዲህ አጠቃላይ የትምህርት አመቱ እንደ ኢትዮጵያ በአጠቃላይ ስናየው አስቸጋሪ የነበሩ ትምህርት ሂደቱን በተለመደው መልኩ ለማስኬድ የማያስችሉ ሁኔታዎች ነበሩት። የመጀመሪያው ነገር የኮቪድ ወረርሽኝ እንደምናውቀው የትምህርት ስርዓቱ ላይ ትልቅ ፈተና ሆኖ ነበረ። በአጠቃላይ በኢትዮጵያ የትምህርት ስርዓት ላይ የአዲስ አበባ ዩኒቨርሲቲ ይህንን ለመከላከል ወይም ኮቪድን አሸንፎ የተሳካ የትምህርት ጊዜ በአመቱ ለማከናወን የኦንላይን መተግበሪያዎችን በመጠቀም ትምህርቶችን ሲያካሄድ ነበረ። ይሄ ለየት የሚያደርገው ነው የዘንድሮ ተመራቂዎችን። ከዚህ ውጪ ተማሪዎች በሚገባቸው ልክ የሚያስፈልጋቸውን እውቀት ጨብጠው እንዲወጡ ለማድረግ በርካታ ስራዎች ተሰርተዋል። የባከኑ ጊዜያት ነበሩ። በኮቪድ ምክንያት ትምህርት የተዘጋባቸው ወቅቶች እንደነበሩ እናስታውሳለን። መምህራኑም ተማሪዎቹም አንድ ላይ ተቀናጅቶ ወይም ተናበው በመስራታቸው ምክንያት ለምርቃት እንዲደርሱ ሆነዋል። ምናልባትም ሶስት ሴሚስተር በስድስት ወር ውስጥ እንዲማሩ የተገደዱበት ሁኔታ ነበር። ተማሪዎች ያነጋገርናቸው ልጆች እንደገለጹልን ማለት ነው ይሄ ኮቪድ ከፈጠረው ጫና የተነሳ ነው። ነገር ግን ይህንን አጥጋቢ በሆነ መልኩ የሚገባቸውን እውቀት ጨብጠው እንዲወጡ የዩኒቨርሲቲው ማህበረሰብ፣ መምህራን፣ ማኔጅመንቱም ጭምር ትልቅ ድጋፍ አድርጎ ለዛሬው ዕለት በቅተዋል ማለት ነው። የአዲስ አበባ ዩኒቨርሲቲ የዘንድሮውን ዓመት ወይም የትምህርት ዓመቱን በተሻለ ስኬት አጠናቋል ብለዋል በምረቃ መርሃ ግብሩ ላይ የዩኒቨርሲቲው ፕሬዚደንት ፕሮፌሰር ጣሰው ወልደሃና። እርሳቸው ሁለት ነጥቦችን ማሳያነት አንስተዋል። የመጀመሪያው ነጥብ በኦዲት ግኝት ላይ ዩኒቨርሲቲው ከዚህ በፊት ሲተች ነበረ። ይህም ደግሞ በጀኔራል ኦዲተር ማስመስከር ሳይችል ቀርቶ ለብዙ ዓመታት እየተንከባለለ የመጣ ፋይል ነበረ። እሱን ማስመስከር በፌዴራል ወይም በጠቅላይ ኦዲተር ማስመስከር ችሏል። ይሄ እንደ ትልቅ ስኬት አንስተውታል። ሁለተኛው ነገር ደግሞ በሳይንስና ምርምር ዘርፍ ዩኒቨርሲቲው ዓለም አቀፍ ከሆኑ ዩኒቨርሲቲዎች ጋር ተወዳድሮ ከነሱ ደረጃ ጋር መሰለፍ የቻለበት ነው። በአፍሪካ ሁለተኛ ደረጃን ይዟል። ደቡብ አፍሪካ ሳትካተት በተሰራ ጥናት ማለት ነው። ከቀጠና ወይም ደግሞ ከምስራቅ አፍሪካ ደግሞ የመጀመሪያው ዩኒቨርሲቲ ሆኗል ማለት ነው፣ በሳይንስና ጥናት ምርምር ዘርፍ ማለት ነው። ይሄ በጣም ትልቅ ውጤት እንደሆነ ነው የተነሳው። ለዚህ ደግሞ በማህበረሰብ አቀፍ ስራዎች፣ በጥናትና ምርምሮች የአዲስ አበባ ዩኒቨርሲቲ ምሁራኖቹን በመጠቀም ሰፊ ስራዎችን ሲሰራ በመቆየቱ የመጣ እንደሆነ ነው የተነሳው። የተለያዩ ፕሮግራሞች አሉ። በዩኒቨርሲቲው 70 የሚደርሱ የቅድመ ምረቃ መርሃ ግብሮች አሉ። 407 የሚደርሱ ደግሞ የድህረ ምረቃ ፕሮግራሞች አሉ። ከዚህ ውስጥ 115 የሚሆኑት የፒኤችዲ ፕሮግራሞች ናቸው። እነዚህ ነገሮች ተጠራቅመው ነው እንግዲህ ዩኒቨርሲቲውን ለተሻለ ውጤት ያበቁት ማለት ነው። ዩኒቨርሲቲ ምርቃት መርሃ ግብሩ ላይ እንግዲህ ፕሮፌሰር ጣሰው ወልደሃና የዩኒቨርሲቲው ፕሬዚደንት ተማሪዎች እዚህ በነበሩበት ጊዜ የቀሰሙት ልምድ ወጥተው ሀገራቸውን ለማገልገል በሚሆን መልኩ እንዲሆን ተደርገው ተሰርተዋል የሚል ሀሳብ አንስተዋል። ከሌላ ጊዜ በተለየ መልኩ የህይወት ክህሎት ስልጠናዎችን የወሰዱ በራሳቸው ስራዎችን ለመፍጠር የሚሆን እድሎችን ካገኙ ደግሞ ባላቸው ሙያ ተቀጥረው ቢሰሩ ውጤታማ የሚሆኑ ልጆችን አፍርተን አስመርቀናል የሚል ሀሳብ አንስተዋል። በመርሃ ግብሩ ላይ የክብር እንግዳ ሆነው የተገኙት የፌዴሬ ፕሬዚደንት ክብርት ሳህለወርቅ ዘውዴ ናቸው። እሳቸው
ለዩኒቨርሲቲ ተማሪዎች ወደ አዲስ ምዕራፍ እየተሸጋገራችሁ ነው። ዛሬ ተመረቃችኋል፣ ትልቅ ሰዎች ሆናችኋል። ከዚህ በኋላ ሀገራችሁ በብዙ ቁም ነገር ነው እናንተን የምትጠብቃችሁ የሚል ሐሳብ አንስተዋል። ዩኒቨርሲቲ ትንሿ ኢትዮጵያ ናት እንደሚታወቀው። ብዙ ከተለያዩ አካባቢዎች የመጡ ሰዎች በትንሽ ጎጆ ውስጥ ወይም በዶርም ውስጥ በግቢ ውስጥ ህይወታቸውን የሚያሳልፉበት ነው። ያ ደግሞ አብሮነትን፣ ወንድማማችነትን የሚማሩበት ነው። ስለዚህ ከዚህ ከፍታችሁ እንዳትወርዱ የሚል ነገር አስተላልፏል። ኢትዮጵያ የብዙ ታሪክ ያላት ሀገር ናት። ይሄ ብዙ ታሪክ ያላት ሀገር ስትሆን በመጥፎም በመልካምም የሚነሱ ታሪኮች አሏት። ስለዚህ እናንተ ተምራችሁ ለምርቃት የበቃችሁ ተማሪዎች ኢትዮጵያ በመልካም የምታነሳችሁ የመልካም ታሪኳ አካል ነው ልትሆኑ የሚገባችሁ የሚል ሀሳብ አንስተዋል። ይህ ከዚህኛው ከፍታ ከኢትዮጵያዊነት ከፍታ እንዳትወርዱ የሚል ሀሳብም ሰጥተዋል ማለት ነው። እንግዲህ ተጨባጭ የሆኑ ምርምሮች፣ የማህበረሰብ አቀፍ አገልግሎቶች ዩኒቨርሲቲው ከዚህ በላይም እንደሚጠበቅበትም አንስተዋል ማለት ነው። ክብርት ሳህለወርቅ ትምህርት መቆሚያ የለውም የሚል ሀሳብም አንስተዋል። በተቻለ አቅም ሁሉም ሰው ራሱን ለማሻሻል ራሱን አፕግሬድ ለማድረግ መስራት አለበት የሚል ሀሳብ አንስተዋል። ተመራቂ ተማሪዎች ያነሱትን ሀሳብ ባጭሩ ላንሳና ልደምድም። የነበራቸው ጊዜ አስቸጋሪ ነበረ። በሁለተኛ ዲግሪ የተመረቁ ተማሪዎች ከስራ ጋም ነበሩ። የመጀመሪያ ዲግሪዎች ተመራቂ ተማሪዎች ደግሞ ኮቪድ ነበረ፣ አገራዊ ሁኔታዎችም ነበሩ፣ እነሱ ፈትነዋቸዋል። ነገር ግን በዚህ ሁኔታዎች ውስጥ ሆነው በተሻለ መልኩ በመመረቃቸው ግን ደስተኞች እንደሆኑ አንስተዋል ማለት ነው። ላደረክልን ሰፊ ማብራሪያ እጅግ በጣም አመሰግናለሁ። ተመስገን፣ መልካም ቀን ይሆንልን። አመሰግናለሁ ላንቺም እንዲሁ።